ቅዱስ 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 የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ ክብር፣ ምስጋና፣ አምልኮ፣ ውዳሴ ኢየሱስ ክርስቶስ ላንተ ይሁን። የዘላለም መንግሥት ባለቤት የማትሻር የማትደክም የማትዝል የማትለወጥ የምትሾም የምትሾር የምትሽር ልትሰጥ ልትነሳ ልታድን ልትገድል ሁሉን ልታደርግ ስልጣን ያለ በሰማይና በምድር በሰማይና በውስጧ በባህርና በውስጧ ያሉትን ሁሉ የምትገዛ ለዘላለም ከፍ እያልክ የከበርክ ጌታ የፍጥረታት ሁሉ ፈጣሪ የነገሥታት ሁሉ ንጉሥ የጌቶች ሁሉ ጌታ እግዚአብሔር አምላካችን ሰማይ ዙፋን ምድር እግረ ማሳረፊያ ነች። እጅግ ታላቅ ነህ። በሰው ልጅ አእምሮ በፍጥረታት ሁሉ መረዳት የማትታወቅ ኃያል አምላክ እግዚአብሔር ክብርና ምስጋና ለአንተ ይሁን። ይገባሃል፣ ክብር ለአንተ ይሁን። ይገባሃል፣ ምስጋና ለአንተ ይሁን። ይገባሃል፣ ውዳሴ ለአንተ ይሁን። ይገባሃል፣ ስግደት ለአንተ ይሁን። ይገባሃል፣ እልልታ፣ ውዳሴ ሁሉ ለአንተ ይሁን። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ ክብር። ወደህናል ሳንወድ ፈልገህ አግኝተናል። ከረግረግ ከጭቃ ከጨለማ ከጥልቁ አድነናል። ሞታችንን በሕይወት ውርደታችንን በክብር ዕዳችንን በጸጋ ስጦታ ለውጠልናል። አምላካችን ሆይ ክብር ምስጋና ላንተ ይሁን። አምላካችን ሆይ ውዳሴ ላንተ ይሁን። አምላካችን ከድቅድቅ ጨለማ ወደሚደነቅ ብርሃን ጠርተናል። አምላካችን ሆይ እናመሰግንሃለን። የሞትን መውጊያ ሰብረህ የዘላለም ሕይወት ሰጥተናል። ከባርነት ወደ ልጅነት ከባርነት ወደ ወራሽነት ከውርደት ወደ ክብር እግዚአብሔር አምላክ ሆይ አሳልፈናል፣ አሻጋግረናል። እናመሰግንሃለን። ስምህ ለዘላለምና ዓለም በኢየሱስ ክርስቶስ ስም ይባረክ። ሌሊቱን በሰላም ስላሳደርከን ይህን ቀን ስለሰጠን እናመሰግንሃለን። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ ክበር። ተኛው አንቀላፋው፣ እግዚአብሔር ደግፎኛልና ነቃሁ ተብሎ እንደተጻፈ አምላካችን የምታስተኛን የምታሳርፈን እንቅልፍን የምትሰጠን ለሥጋችን አንተ ነህ። ደግሞም እንድንነቃም ፈቃድ ያንተ ነው። አምላካችን ሆይ እግዚአብሔር ሆይ ይህን ቀን ስላሳየህን እናመሰግንሃለን። በዕድሜያችን ላይ በዘመናችን በሕይወታችን ላይ ዛሬን ስለጨመርክልን አዲስ ዕድል ፈንታ ስለሰጠን አንተ ነህ። አንተ ዕድል ፈንታችን ነህ። አንተ የዘላለም መኖሪያችን ነህ። አቤቱ ስምህ ይባረክ፣ ስምህ ይቀደስ። እግዚአብሔር አምላካችን ሆይ ተመስገን፣ ተባረክ። ዛሬው ዕለት እግዚአብሔር ላንተ ክብር፣ ላንተ ምስጋና፣ ላንተ አምልኮ፣ ላንተ ውዳሴ ልባችን ተከፍቶ ለፈቃድ እንደሚገባ እንድንሆን እርዳን። ቀኑም በሙሉ እግዚአብሔርን በመፍራት ኑር ተብሎ እንደተጻፈ አንተን በመፍራት እንድንሆን እርዳን። በልባችን ከብደ በሐሳባችን ንቀ
ሁለንተናችንን መንፈስ ቅዱስ ተቆጣጥሮ እንዲውል በኢየሱስ ክርስቶስ ስም ጸልያለን። እግዚአብሔር ሆይ በነገሮች፣ በከተማዎች፣ በአደባባዮች፣ በመንገዶች፣ በቤት በጓዳዎች፣ በሁሉም ስፍራ በሚውሉት ላይ ሰላም ይሁን፣ ጸጋ ይሁን፣ በረከት አብሮነት ይሁን። ጌታ ኢየሱስ ክርስቶስ ስም ጠላት ያቀደው ዲያብሎስ ያቀደው የጨለማ ሐሳብ፣ የክፋት ሐሳብ፣ የአመፃ ሐሳብ በኢየሱስ ክርስቶስ ስም ይፍረስ። የዲያብሎስን ሥራ ሊያፈርስ እግዚአብሔር ልጅ ይገልጸዋል። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ሥልጣንን ሰጥቻችኋለሁ ተብሎ እንደተጻፈ በጌታ በኢየሱስ ስም ማንኛውም የክፋት ሥራ እንረግጣለን። የተረገጠ በጌታ በኢየሱስ ስም እባቡን ጊንጡን በእኛ ላይ የተሠራ ማንኛውም የጨለማ አሰራር በመተት በጥንቆላ በሟርት ላይ እንራመዳለን፣ አይሰለጥንም። በጌታ በኢየሱስ ክርስቶስ ስም ለዘላለም ይረገጥ። እግዚአብሔር አባታችን ሆይ ተባረክ። ጊዜያችንን መግባት ማውጣታችንን ሁሉ አንተ ብቻ ንገስበት፣ አንተ ተረከብ። እንዳንበድል እንዳናሳዝን ጠብቀን። እግዚአብሔር ሆይ ጠብቀን። አንተም ብቻ በመፍራት መዋል ይሆንልን። መንፈሳችን የተነቃቃ ፍቅርህን መልካምነትን እያሰበ እየተደነቀን እንድንውል በአንተ መንፈስ ውስጥ እግዚአብሔር በጸጋው ውስጥ ጠልቀን እንድንረዳን እግዚአብሔር ሆይ ሰላም ይሁን። የተዘጉ በሮችና የዘገዩ በሮች በኢየሱስ ስም ይከፈቱ፣ ይፍጠኑ። እግዚአብሔር አምላካችን ሆይ እናመሰግናለን። እግዚአብሔር አምላካችን ሆይ እናከብራለን። ፈቃድህ እንጂ ፈቃዳችን አይሁን፣ ፈቃድ በዘመናችን ሁሉ ይሁንብን። ማንኛውም ከክፉ ነገር ጠብቀን፣ ወደ ፈተና አታግባን። ምኞታችን እንዳንፈተን፣ በሥጋችን እንዳንፈተን እግዚአብሔር አምላካችን ሆይ በምናየው በምንሰማው ነገር እንዳንፈተን እንዳንፈርድ እግዚአብሔር አምላክ አንደበቶቻችን ከንቱን ነገር እንዳይናገሩ እግዚአብሔር አምላክ ሁለንተናችንን ተቆጣጠረ። በነገር ሁሉ አንተ ክበር ከፍ በል። በሁሉ ነገር አንተ ቅደም ከፊታችን። እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ጸለይን።